የሐዲሳት መጽሐፍት ከኢየሱስ ክርስቶስ መምጣትና ሰው መሆን አሁን ያሏቸውን ሁሉ አሳልፎ ወደ መጣበት መመለስ በኋላ ይሄ የሐዲስ ኪዳን ዘመን መጣ። አዎ የሐዲስ ኪዳን ዘመን ሲመጣ አሁን እንግዲህ አንዱ ጥያቄ የሚሆነው ይሄ የሐዲስ ኪዳን ዘመን ሐዋርያቶች ነበሩ። እነኚህ ሐዋርያት ጻፏል ተባሉም ብለዋል ቅድም። አዎ ነገር ግን ጽፏል። አዎ ጥያቄ ጻፏል ተባሉም ስለተባለ ሳይጽፉ ቀሩ ወይም ብለው አንድ ጥያቄ አለ። ምክንያቱም 12ቱ ሐዋርያት እነ ቶማስ እነ በርናባስ አብረው የነበሩ አብረው ይዞሩ ሳይጽፉ ለምን ቀሩ የሚል ጥያቄ አነሳለሁ። ሁለተኛው አብረው የሚያያዘው ነገር ከጻፉትም ውስጥ አሁን ወንጌላውያኑ ከጻፉት ውስጥ ያስተሳሰብ የትርጓሜ ልዩነቶች ይታያሉ። ዛናዚ በክርስቶስ አመጣጥ በክርስቶስ አኗኗር በክርስቶስ አካሄድ ላይ በራሳቸው ሙሉ አይደሉም ደግሞ ይባላል። ምንዎቹ ወንጌሎቹ ምክንያቱም ከልደት እስከ ሞቱ ድረስ አልዘገቡልንም። መልካም ይሄንን ሁሉ እስቲ ምንድነው እነዚህ ጉድለቶች ለምን መጡ? በመጀመሪያ ደረጃ ጻፋ አላላቸውም ስለምን ማለት ነው? እንደምታውቀው በዓለም ላይ ብዙ ፈላስፎች ብዙ የኪነ ጥበሶች ብዙ የፍልስፍና ሰዎች ተነስተዋል። ለምሳሌ ከክርስቶስ ወይ እነ ሶቅራጠስ እነ ፕሊቶ ብዙ የግሪክ ፈላስፎች ተነስተዋል። እያንዳንዳቸው ጽሑፋቸውን በደቀ መዛሙርት በተማሪዎቻቸው አማካኝነት ጽፈው አስቀምጠዋል። ምክንያቱም እነሱ ተናግረው ጽፈው ለመሞት ነው የተፈጠሩት። ኢየሱስ ክርስቶስ የመጣው መጽሐፍ ለማጻፍ ማስተዋሻ እንዲይዙ ተማሪዎች ኖት እንዲኖራቸው ለማድረግ አይደለም። በህይወታቸው እንዲጽፉት ነው የፈለገው። ከዛ በኋላ በመጨረሻ ላይ ግን የተናገረው ነገር አለ። በዮሐን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሄዱና አይዛብ ሁሉ አስተምሯቸው በአቦልድ በመንፈስ ቅዱስም ያጠመቀች ደቀ መዛሙርት አድርጓቸው ብሏል። አስተምሯቸው ማለት እንግዲህ በቃል ያለ ይረሰ በመጻፍ ያለ ይታወሳል ነውና ተማሪዎቹ በቃል ያስተማሯቸው ከጊዜ ጥረት ከመጓጓዣ ጥረት የተነሳ ያልደረሱበትን ቦታ ለማዳረስ ወይም ደግሞ የደረሱበት ቦታ ደግሞ የተማሩትን እንዳይረሱ ለማድረግ እነ ቅዱስ ጳውሎስ 14 መልእክት ጽፏል፣ ቅዱስ ጴጥሮስ 2 ጽፏል፣ ዮሐንስ 3 ጽፏል፣ ያዕቆብ 1 ጽፏል፣ ይሁዳ 1 ጽፏል፣ ማቴዎስ 1 ወንጌል፣ ዮሐንስ፣ ማርቆስ፣ ሉቃስ እነዚህ ሁሉ ጽፏል። ሐዋርያቶች ይበዛሉ። ሐዋርያቶች እነ ሉቃስ አሁን የሰማነውን አባቶቻችን የነገሩን ጽፋለን ነው የሚለው። ግን በዘመኑ ነበር እሱ ላይ እሱ ይሄማ ሊቃውንት ለዚህም ትንታኔ ሰጥቷል። አራቱን ወንጌል የጻፉት ሁለቱ ከሐዋርያት ሁለቱ ካርዲት ነው። ለምንድን ነው ከሐዋርያት ብቻ እንዲጽፉት ያላደረገው ብሎ ሊቃውንት ትንታኔ ሲሰጡ ምንድን ነው ያሉት? እነዚህ አርዲት ወይም እነ ሉቃስ እነ ማርቆስ ምንላቸው የለም የውጭ ሰዎች ናቸው፣ ተራ ሰዎች ናቸው። ወነተኛ ሰዎችና ትክክለኛ ሰዎችማ ቢሆኑ አንዱን እንኳን ከወንጌል ያጽፋቸው ነበር ሲል ለተማሪዎቹ ክብር ሲባል አርዲት ብቻ እንዲጽፉት ደግሞ ያላደረገው ለምንድነው? ወነተኛው ትምርትማ በሐዋርያት ልቦና ቀርቷል። በወጣበት ባለበት ሁሉ ባደረበት አድረው ታምራቱን ያዩ ባይን ያዩ እነሱ ነበሩ። እነሱ ስላልጻፏት ተራናት ብለው ሐዋርያት እንዲጽፉት ያደረገ ስለወንጌል ክብር አርዲት እንዲጽፉት ያደረገው ስለ አርዲት ክብር ነው ብሎ ሊቃውንት አስተያየት ሰጥቷል። ዙሮ ዙሮ የመጽሐፍ ቅዱስ ዓላማ ሰዎችን አዋቂ ማድረግ አይደለም። አሁን ብዙ ልዩነታችን ዝለን የሚመጣው የሐዲስ ኪዳን ዓላማ ሰዎችን አዋቂ ማድረግ ሳይሆን የድህነት ሰው ማድረግ ነው። መጽሐፍ ቅዱስ የእውቀት መጽሐፍ አይደለም። የእግር መንገዱን ፍልስፍና አለበት፣ ስነ ጽሑፍ አለበት፣ ኪነ ጥበብ አለበት፣ ብዙ ነገሮች አሉበት። ነገር ግን ዋናና መሰረታዊ ዓላማውና ጭብጡ ሰዎችን ከእግዚአብሔር ጋር ማገናኘት፣ ሰዎች በመንፈሳዊ በስጋዊ ኑሯቸው የሰከነ የተረጋጋ ኑሮ እንዲኖሩ በምድር ሲኖሩ ለህዝባቸው ለሀገራቸው ለህሊናቸው ለቤተሰባቸው ለጎረቤታቸው የተደላደለ ኑሮ እንዲኖራቸው ከሞት ወዲያ ከመቃብር ባሻገር በሰማይ ለሚጠብቃቸው ህይወት ደግሞ የተረጋገጠ ዋስትናና ተስፋ ይዘው እንዲኖሩ ማድረግ ነው እንጂ እውቀት አይደለም። ስለዚህ ወንጌላውያን አንዱ የጻፈውን አንዱ የተወውን አንዱ ይጽፋል፣ አንዱ የተወውን አንዱ ይጽፋል። ብዙ ቦታ ላይ ተመሳሳይነት አለ። በሌላ ቦታ ላይ ደግሞ አንዱ የተወውን አንዱ ይጽፋል። ለምሳሌ ዮሐንስን ብትመለከት ከሶስቱ የተለየ ነው። ሶስቱ አንድ አይነት ናቸው። ዮሐንስ እነሱ ያልጻፉት እነሱ የተውቱን ጎን ነው የጻፈው። ምክንያቱም ማንንም እንደውም ሊቃውንት ሲተረጉሙ ምን ይላሉ? አራቱ ወንጌላውያን በተለያየ ቦታ በተለያየ ጊዜ በተለያየ ቋንቋ ነው የጻፉት። ዘመን ያገናኛቸውም ቦታ ያገናኛቸውም ቋንቋ ያገናኛቸውም ሁኔታ ያገናኛቸውም ነገር ግን በቦታ በጊዜ በሁኔታ ቢለያዩም ሁለቱን አራቱን ሰዎች እየቃኘ እነሱን እንደስክሪፕቶ ተጠቅሞ ያጻፈ ቅዱስ እግዚአብሔር ነው። ይሄን ቅዱስ ጴጥሮስ በሚገባ ጽፎታል። ይሄ በመንፈስ ቅዱስ ተነድተው ቅዱሳን ሰዎች ጻፉት እንጂ ስጋውያን ሰዎች ምድራውያን ሰዎች ትዝ ያላቸውን የገመቱትን ሊሆን ይችላል ብለው ያሰቡትን የግል ፍልስፍናቸውን አልጻፉትም ብሏል። ዮሐንስም በወንጌሉ ምዕራፍ 21 መጨረሻ ላይ ሲናገር ምንድነው የሚለው? ኢየሱስ ክርስቶስ ያደረገውን ነገር ብንጽፍላችሁ ኑሮ ሰማይ ምድሩ ወረቀት ውሃው ቀለም እንጨቱ እስክሪብቶ መላእክትና የሰው ልጅ በጠቅላላ ጻፊ እንኳን ቢሆን አያልቅም ነበር። ነገር ግን አምናችሁ ትድኑ ዘንድ ቆንጥረን ጻፍንላችሁ ነው ያለው። ስለዚህ ማዳን እንጂ ዓላማ ማሳወቅ ስላልሆነ ዝርዝር ጉዳይ አይጽፍም። ሁለተኛ ደግሞ
ሐዋርያት ይሄን ወንጌል የጻፉበት ዘመን ክርስትና ገና ለጋ የነበረበት ዘመን ነው። ብዙ ፈተና ወጣውረድ የነበረበት ዘመን ነው። እየታረዱ የነደዱ እየተሰነጠቁ እየታሰሩ እየተሰቃዩ ነው የጻፉት። ስለዚህ ዋና ዋና ነጥቦቹ ነው እንጂ የጻፉት ዝርዝር ጉዳይ ገብተው እንኳን ስለመቤታችን እንኳን ስለሌላው ነገር ሊጽፉ ስለ ክርስቶስ ቆ ቀድም እንደው የተሟላ መረጃ አልሰጡንም። ነገር ግን ክርስትና የመረጃ መሙላትና መጉደል የሚያመጣው ክፍተት የለም እምነት ነው። እምነት ደግሞ ሂሳብ ወይም ደግሞ ለምርምርና ፍልስፍና ስላልሆነ የተጻፈው ነገር ለመዳን በቂ ነው። ስለዚህ ሌሎቹ ሐዋርያት እንደ አስተሳሰቡ እንደ ሊቃውንት ትንታኔ አልጻፉም። የተመደቡ አለ፣ መጻፍ የተመደበ አለ፣ ሌላ ስራ የተመደበ አለ። ሐዋርያ ቅዱስ ጳውሎስ በዚህ በቆሮንቶስ 12 ላይ ሲናገር ምን ይላል? እንደውም በሰው መስሎ ይናገራል። ሰው ማለት ድርጅት ነው። ይህ ድርጅት ሐዋሳት የስሜት ሐዋሳት ተሰባስበው ያቋቋሙ ድርጅት ነው። መቼም አንተ አይን፣ አፍንጫ፣ ጆሮ እነዚህ ተሰባስበው የማይበሩ ስም እንደሆነ ሰው ነው አይደል? አሁን አይን ስራው ምንድነው? ማየት። ጆሮ ምንድነው ስራው? መስማት። እጅ ምንድነው? መጨበጥ። አፍንጫ ማሽተት። እነዚህ ሁሉ አፍንጫ ማሽቶ አይንም ማየቶ ጆሮም ሰምቶ እጅም ጨብጦ እግርም ተራምዶ ማንን በህይወት ለማኖር ነው? ድርጅቱን ሰውን ለማንቀሳቀስ ነው። ወደ ሃይማኖት ስናመጣው ደግሞ እኛ አይን፣ እጅ፣ እግር፣ ጆሮ ነን። የሰው ራሱ ተቆርጦ መኖር እንደማይችለው ሁሉ የክርስትና ራስ እንደመዋን ነው። መስራቹ ማን ነው? ኢየሱስ ክርስቶስ። ይሄንን ታላቁ ሊቅ ዮሐንስ አፈወርቅም ሲተረጉም ምን አለ? ነነ አባል ወውእቱ ርእስ እስመ ሀባል ለወርእስ እየት ጋብ ሐዋሳት። ኢየሱስ ክርስቶስ ራስ ነው፣ እኛ የሰውነት ሐዋሳት ነን። ራስ ባለበት በዛ ሐዋሳት ይሰበሰባሉ፣ የሰውነት ክፍሎች ማለት ነው። ስለዚህ ምድብ አላቸው። ለምሳሌ ቅዱስ ጴጥሮስ በጥላው ነበር ሲፈውስ የነበረው። ቅዱስ ጳውሎስ ደግሞ በጭርቁራጭ ነው ሲፈውስ የነበረው። ለመጻፍ የተመደባለ፣ ለማመስጠር የተመደባለ፣ ድውይ ለመፈወስ የተመደባለ። የቅዱስ ጳውሎስ ጥላው አይፈውስም ነበር። የቅዱስ ጳውሎስ ጥላው ነበር የሚፈውሰው። በአንጻሩ ደግሞ የቅዱስ ጴጥሮስ ልብሱ ፈወሰ አይልም፣ የቅዱስ ጳውሎስ ልብሱ ፈወሰ ይላል። ስለዚህ ለሁሉም ስጦታ አላቸው። የሁሉም ስጦታ አንድን ሰው የክርስቶስ አካል ቤተሰብ ማድረግ ነው። ተሳክቶላቸዋል።